بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على تمان الأكملان على سيد الأولين والآخرين نبينا محمد وآله وصحبه أجمعين ما بعد فالسلام عليكم ورحمة الله وبركاته مسلم بيا لا تشوف تشوبت الله سبحانه وتعالى يتبقى لإسلام يمن لا لإسلام يمن نقوم بإسلمنا نوران بسمنا لا يمن نموت الله ان نتواوس كفل هولت نتواوس كفل هولت يستهوت رئيس عملاكات جين الله سبحانه وتعالى عتبادا دلوي الله سبحانه وتعالى, وتعالى ما ننبدأ عيد اللم. እኛም እርስ በርሳችን እንዳንበዳደል እርም አድርጎብናል መበዳደልን አንዱ አንዱን መበደል የለበትም በዚህ ዙሪያ አንድ ሀዲሰ ልቁዱስ ያለ ይህ ሀዲሰ ልቁዱስ በውስጡ በርካታ አስተምህሮቶችን ይዟል እሱን እንዳስሳለን አብረን عن أبي ذرين አንሁ عن النبي صلى الله عليه وسلم فيما يرويه عن ربه عز وجل أنه قال يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا يا عبادي كلكم ضال إلا من هديته فاستهدوني أهدكم يا عبادي كلكم جائع الا من اطعمته فاستطعموني اطعمكم يا عبادي كلكم عار الا من كسوته فاستكسوني اكسكم يا عبادي انكم تخطئون بالليل والنهار وانا اغفر الذنوب جميعا فاستغفروني اغفر لكم يا عبادي انكم لن تبلغوا ضري فتضروني ولن تبلغوا نفعي فتنفعوني. يا عبادي لو ان اولكم واخركم وانسكم وجنكم كانوا على اتقى قلب رجل واحد منكم ما زاد ذلك في ملكي شيئا. يا عبادي لو ان اولكم واخركم وانسكم وجنكم كانوا على افجر قلب رجل واحد منكم ما نقص ذلك من ملك شيئا يا عبادي لو ان اولكم واخركم وانسكم وجنكم قاموا في صعيد واحد فسالوني فاعطيت كل انسان مسالته ما نقص ذلك مما عندي الا كما ينقص المخيط اذا ادخل البحر يا عبادي انما هي اعمالكم احصيها لكم ثم اوفيكم اياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن الا نفسه رواه مسلم حقيقه سلازي حديث القدسي بونتو باتام زياس فالقال هونم استي ማላዩድረኩ ኩሉሁ ላዩትረኩ ኩሉሁ ይባላል ሁሉንም ማገኘት ካልተቻለ ሁሉም ይቅርብኛ ትንሽም ቢሆን ማገኘቱ መመካከሩ ኸይር ነው እስቲን ጀምረው አላሁ ስብሓንሁ ወተዓላ እንዲህ እያለ ጥሪ ያቀርናል ያ ዒባዲ ባሮቼ ይላል አላ ባሮቼ ጥሪው ለሁሉም ነው ኢኒ ሓረምቱ ظልማ አላ ነፍሲ እኔ መበደልን በራሴ ላይ እርማ ድርግ ያለሁኛል አላህ ማንንም አይበድልም አላህ አይበድልም መበደል አቅቶት ግን አደለም ግን አይበድልም አንዳንድ ሰው ፍጡራንን ስንወስድ መበደል ይፈልጋል ግን አቅም የለውም ደካማ ስለሆነ መበደልን ይተዋል አላህ ግን መበደልን ቢፈልግ ኑሮ ሁሉንም ነገር ማድረግ የሚችል ጌታ ነው ሆኖም ግን ምን አለ ኢኒ ሐረምቱ ظልመ አላ ነፍሲ በራሴ ላይ በደልን እርም ማድርግ ያለሁኝ ይላል አላህ ይሄ ሀዲስ ልቁድሲ ነው ቁርአን ላይ ደግሞ እንዲህ ይላል

ያበላቸዋል ያጠጣቸዋል እንደፈለጉ ይፈነጥዛሉ በእሱ ላይ ያጋሩ ሆኖም አላህ እነዚህን ሰዎች ድምጥ ማጣቸውን ማጥፋት ይችል ነበር ሁሉም ነገር ለሱ ገር ነው ቀላል ነው ሆኖም ግን አላህ ጊዜ ይሰጣቸዋል ጊዜ ይሰጣቸዋል አላህ ቸኳይ አይደለም إن الله يمهل على رسول الله عليه الصلاة والسلام الله جزي ستعال إن الله يمهل للظالم حتى إذا أخذه لم يفلته الله بارعون جزي ستعال أحجك جن جزي توت بزيا جزي وسعيدتك أم أرنا كيازو جن أعملتهم الله هن مسانو نجر አላህን የሚያመልጥ ነገር አላህን የሚያቀት ነገር የለም ተመልከቱ ሲጀምር እኒ ሐረምቱ ዙልመ አላ ነፍሲ ማንንም ላልበድል በራሴ ላይ እርማ አድርጌዋለሁኝ አለና ወደኛ ተሸጋገረ ወጀአልቱሁ በይነኩም ሙሐረመን ፈላ ተሙ እናንተም እንዳትበዳደሉ እርማ አድርጌባችኋለሁኝና እንዳትበዳደሉ አለ አንዱ አንዱን እንዳይበ ምን ማለት ነው መበደል ማለት በስድብ ሊሆን ይችላል በማት ሊሆን ይችላል ክብርን ማጉደፍ ሊሆን ይችላል ገንዘቡን በመውሰድ ሊሆን ይችላል በመግደል ሊሆን ይችላል ያልሰራውን ሰርቷል ብሎ በመለጠፍ ሊሆን ይችላል ያላደለውን ነው ብሎ በሱ ላይ በመለጠፍ ሊሆን ይችላል በውሸት በሱ ላይ በመመስከር ሊሆን ይችላል ለጠላት አሳልፎ በመስጠት ሊሆን ይችላል የዙልም አይነቶች ብዙ ናቸው ብዙ ናቸው ተርዝረ አያልቁም ያሞነ ይህ ግን አላህ እንዳትበዳደሩ አለ ፈላ ተዋለም ህግ ነው ይሄ ይሄንን ህግ የሚጥሱ ማነው ነው የሚጠይቃቸው ረቡ ለዓለሚ ይሄንን ህግ የሚጥሱትን አላህ ይጠይቃቸዋል ስለዚህ እኛ ራሳችንን ስንጠይቅ በዳዮች ወይንስ ከመበደል ራሳችንን አቅበናል እንጠይቅ ራሳችንን ቀጠለና ሁለተኛው ጥሪ እንዲህ ይላል ያ ዒባዲ ኩሉኩም ضሉን ኢላ መን ሀደይቱ ባሮቼ ሁላችሁም ጠማሞች ናችሁ ሁላችሁም ትክክለኛው መንገድ የሳታችሁ ናችሁ እኔ የመራሁት ሲቀር ስለዚህ መሪው እኔ ነኝና አቃኙ እኔ ነኝና ትክክለኛው መንገድ የማመላክተው እኔ ነኝና ፈስተህዱኒ ምራን በሉኝ አህዲኩም እመራችኋለሁ በቀን ቢያንስ በፈርድ ሶላት ውስጥ 17 ጊዜ የምንቀራት ሱረቱ ልፋቲሓ ውስጦ ምን አለ ኢህዲና ሲሮጦ አልሙስተኪም እንላለን ትክክለኛውን መንገድ ምራን እያልን ያደ ነው ቢያንስ በፈርድ ሶላት ውስጥ ብቻ አስራ ሰባት ጊዜ ሱናዎቹ ሲጨመሩ ደግሞ በጣም በርካታ ጊዜ አላህን እንጠይቀዋለን ይህ ዲነስ ሲሯጥ ይህንን ጥያቄ ሲጠይቁ የነበሩት እኛ ብቻ ሳንሆን ረሱሉ ሰለላሁ ለ ላሁ ለ ወሰለም ወሰሓበትሁ ልኪራም ሲጠይቁ ነበር እህድና አስራጣ አልሙስተም ቀጥ ያለውን መንገድ ምራል የነማንን በሱረቱ ኒሳ ውስጥ ተፈስሯል እህድና ስራጣ ልሙስተም ስራጣ አለዚና አንዓምተ አለይህም አንተ ውለታየዋልክላቸውን የደጋ ግባሮችህን መንገድ እነማናቸው እነዛ ደጋግባሮቹ ውለታ ውለታየዋልላቸው ተብሎ ከተጠየቀ በሱረቱ ኒሳ ውስጥ ተተርጉሟል እቺ አንቀጽ بسورة النساء تترجم عليك صراط الذين أنعمت عليهم بانت من النبيين والصديقين والشهداء والصالحين وحسن أولئك رفيق الله لنا من قد مرة كنبياتك من الس من النبيين والصديقين كأونت بايوتش والشهداء كسمعته ወሳሊሂን ከደጋጌ አላህ ባሮች እነሱን የመራሃበትን መንገድ እኛ ንምራ ብለን ነው እየጠየቅን ያለ ነው ሱረቱ ውስጥ ለመሆኑ ስንቶቻችንን የሱረት ልፋቲሃን ትርጉም ከመጀመሪያ እስከ መጨረሻ ተረድተን እያስተነተን ሶላታችንን የምንሰግደው ይህን ጥያቄ ሁላችንም ራሳችንን ጠይቅ አላህ ካላ አንድ ቀን እስቲ ትርጉሙን ብቻ ሳይሆን ሱረት ልፋቲሓ በውስጧ ያዘለቻቸውን ጥቅሞች ለማየት እንሞክራለን ስለዚህ መሪው ማነው ማለት ነው አላህ ኩሉኩም ዶሉን ኢላ መን እኔ የመራሁት ሲቀር ሁላችሁም ጠማሞች ናችሁ መንገዱን የሳታችሁ ናችሁ ምራን በሉኝ እመራችኋል መሪው ማንነው አላህ ብቻ ለዚህም በርካታ ማስረጃዎችን ማቅረብ ይቻላል መን የህድህ ላሁ ፈላ ሙድለ ላ ወመን ፈላ አላህ የመራውን ማጥመም የሚችል ማንም የለም አላህ ያጠመመውን ሊመራ የሚችል ማንም የለም መሪም አላህ ግን አላህ የሚመራውንም مكنيات الله من مرابط يميات أمونم مكنيات الله الله سيات أمو إنتو دزم بلو بتشان دفل لقادة لمي مرام. أميات أموم قال ألا يعلم من خلق وهو اللطيف الخبير يفت أرون فتور من النت أياو كمنا ياو قال طيب رسول عليه الصلاة والسلام وإنك لتهدي إلى صراط مستقيم لا አንተ ወደ ቀጥተኛው መንገድ አመላካች ነህ ይላቸዋል ጥሩ ሌላ ቁርአን አንቀጽ ውስጥ ደግሞ ኢነከ ላተህዲ መን አሕበብተ ወላኪን የህዲ መየሻ ይላል አንተ የወደድከውን ቀጥተኛውን መንገድ ልትመራት ችል ይላቸዋል አላህ ነው የሚመራው ይላቸዋል አልተጋጩም ወይ ሁለቱ እዚ ጋር ኢነከ መን አሕበብተ ይላል የወደድከውን ሂዳያ ልትሰጥ አትችልም አለ እዛ ደግሞ ወኢነከ ለተህዲ ኢላ ስራጢ ሙስተቂም አለ ገሃዱን ለሚመለከቱት ሰዎች የተጋጨ ይመስላቸዋል ነን ሙስሊሞችም እንደነዚህ አይነት አናቅጾችን እየሰበሰቡ ነው ቁርአን ተጋጭቷል የሚሉት ወላሂ ቁርአን አይጋጭም በጭራሽ በጭራሽ ቁርአን እርስ በርሶ አይጋጭም በምንም አይነት ይብ ነው ተብሎ የተተረጎመው ኢነከ ላ መን አሕበብተ ብሎ ማለት በቀልብ ውስጥ ሐቅን ሰምቶ ተቀብሎ የህይወቱ መመሪያ እንዲያደርግ የማድረጉ ስልጣን ያንታ አይደለም ማለት ነው ኢነከ ላተህዲ መን አሕበብተ ማለት ይ እዛኛው ሳ ወኢነከ ለታህዲ ኢላ ስራጢ ብሎ ማለት አንተ ወደ ቀጥተኛው መንገድ ታመላክታለህ ነው ማመላከት የሳቸው እና የሳቸው ተከታይ የሆኑ ሙስሊሞች ሀላፍትና ነው ይሄ ሀቅ ነው ይሄ ባጢል ነው ይሄ እውነት ነው ይህ ውሸት ነው ይህ ተውሂድ ነው ይህ ሽርክ ነው ይህ መንገድ የቢድአ መንገድ ነው ይህ የሱና መንገድ ነው ያወቁ ሁሉ የዑለማዎች የዱዓቶች ላፍትና ነው ነገር ግን ይህንን ሰምተው ይህንን ሰምተው ተግባራዊ እንዲያደርጉ የማድረጉ ኃይል ግን የአላህ ብቻ ረሱል ለ ሰላት ወሰላም አጎታቸውን ሂዳያ እንዲ ይዝላቸው ብዙ ጥረው ነበር እንደምታውቁት አጎታቸው አቡ ጣሊብ ሊሞት ሲል የሞት ረሱል ለ ሰላት ወሰላም ብዙ ውለታ ስለዋለላቸው አቡ ጣሊብ በህይወቱ እያለ ከብዙ ጠላቶች ተከላክሎላቸዋል ሙስሊም አልነበረም አቡ ጣሊብ እና ያንን ውለታ መመለስ ነበረባቸው ረሱል ለ ሰላት ወሰላም ውለታን ባይኖርባቸው እሳቸው ዳዒ ናቸው ወደ ሀቅ የሚጣሩ ነቢይ ናቸው አይደለም እንዴ ግን የስጋ ዘመዳቸው ነው አጎታቸው ነው መከታ ሆኖላቸዋል ከሙሽሪኮቹ እኔ እስካለሁ ድረስ ማንም አይነካህም ይዘህ የመጣኸውን እምነት ማስተላለፍ ትችላለህ ብሎ ሲከላከልላቸው የነበረ ሰው ነው አቡ ጣሌም ማለት መጨረሻ እስትንፋስ ላይ እያለ መጡና ያ ዓሚ ቁል ላኢላሃ ኢላላህ ከሊመተን ኦሓጁ ለከ ቢሃ ኢንዳላህ አሉት አጎቴ ሆይ አያችሁ አጎቴ ሆይ አያችሁ ነቢዩ ኢብራሂም አለህ ሰላም አባታቸውን ጣዖት አምላኬ የነበረውን አባታቸውን አዘር የሚባለውን አንተ አዘር አላሉትም ያአበቲ ነበር ጥሬያቸው ግተሳክላቸው ነቢዩ ስለ ላ ሰለም የአቡጣሊብ አላሉትም የአባቴ ወንድም አላሉም የአሚኔ ያሉት አጎቴ አያችሁ ደአዋ ዳአዋ ሲደረግ አቅን ማስተላለፍ ብቻ ሳይሆን እንዴት ማስተላለፍ እንዳለብን ራሱ ኢስላም ያስተምረናል ድዑ ኢላ ሰቢል ረቢካ ብልሕክመት ወልመውዒظት ልሓሰኑ እኔ አንድ ሰብ ወንጀል ሲሰራ አየሁትና አንተ የምን ወንጀል ሰራው አታቆምም ሙጅሪም ብለው እልክ ይዘዋል ግን ቀረብ ብዬ ለዘብባሉ ቃላቶች ሙስሊም ከሆነ ወንድሜ ይሄ ነገር ኮስተት ነው ከአላህ ጋር ያጣልሃል እህቴ ይሄ ነገር እኮ ወንጀል ነው ከአላህ ጋር ያጣለሻል ብላት እንደው ባይቀበለው ባትቀበለው እንኳን ለሌላ እርምጃ አይነሳሱ ዛሬ ዳአዋ አደራረጋችን ራሱ እንዴት ዳዕዋ ማድረግ እንዳለብን ዱዓቶቹ መማር አለብን ነው ምለው ከኔ ጀምሮ ከኔ ጀምሮ ራሱ በቃ ኃይለ ቃላቶችን ተጠቅመን አይደለም ዳዕዋ የምናደርገው ሰዎች እንዳያ የምናደርገው እልክ ይዟቸው ወደ ነበሩበት መጥፎ ነገር እንዲቀጥሉ ነው እንዴ ዓላማችን አይደለም እንዲወጡ እኮ ፍላጎታችን አይደለም እንዴ አዎ አብረውን የኸይር ስራ ተጋሪዎች እንዲሆኑ ነው ፍላጎታችን አይደል እንዴ ይሄ ሁላችንም ነው አዎ ታ አጠራችን ስተከላት የአሚ አጎቴ አሉ ላኢላሃ ለላህ በልልኝ ከመሞትህ በፊት እችን ቃል ብቻ ተናገርልኝ እኔ ነገ የውመ ልያማ አጎቴይኮ ላኢላ ለ ብሎ የሞብ ይከራከርልለዎ ስብንላ ሰላዋቱ ረቢ ወተስሊማቱሁ ለይ ዳማን አበደን ግን አቡጣሊባ አጠገብ ዋና ዋና የተባሉ ሁለት ሙሽሪኮች ነበሩ ነቢዩ ሙሐመድ ለ ላ ወሰለም አጎታቸው ላኢላ ለ በልልኝ ሲሉ እነሱ ደሞ ከጎኑ ቁጭ ብለው አተርቦአሚለትአብድል ሙጠሌብ ከአባትህ ከአያትህ መንገድ አፈንግጠህ የዚህን መጤ ሰው እምነት ትከተላለህ ይሉታል አሁን እዚህ ጋ ሼም ነው የምትሉት በጊዜው አወራር ሼም የያዘው ምን ማለት ነው እዚጋ አፈረ እንዴት ብዬ ዕድሜ ሂዷዋል ሞታ አፋፍ ላይ ነው ያለሁት ስሜ ይጠፋል ይሄንን እምነት ከተከተልኩኝ ሐቅ መሆኑን ግን አውቃለሁ ብሏል ድሮም መስክሯል ድሮውንም እስላም ትክክለኛ መሆኑን መስክሯል አቡጣሊ ግን መጥፎ የሆነ ባህል አለ እንዴት በሰርጅና እምነቱን አለና ነቢዩ ስ ሰለም ደገሙለት አጎቴ እባክህን ላኢላሃ ኢላላህ በልልኝ እነዛኞቹ ከጎን አንተ ሰው በስተርጅና የአባትህን የአያትህን እምነት ለዚህ መጤ እምነት ብለህ ጥለህ እንዳትሄድ ሲሉ መጨረሻ ላይ ምናለ አጎታቸው ዋ አላ ሚለት የአብድልሙጠሊብ እኔማ የምሞተው በአባቴ በአያቴ መንገድ ላይ ነው ብሎ ተሰናበታት ድያ ክስረት ይሉታል ረሱል አለ ሰላት ወሰላም ተሰማቸው አዘኑ እምባተናነቃቸው ከዚ ምን አሉ ለአስተግፊረነ ለከ ማለም ኡንሃ አንክ በጣም ተከዙ አላህ የቁርአን አንቀጽ አወረደ ኢነከ ላ አሕበብት የኔ ነቢይ የእኔ ረሱል ለምንድንነው እንደዚህ የምትጨናነቀው ሂዳያእኮ የመስቱ ሥልጣን በአንተ አይደለም አንትኩ ማመለከት ብቻ ነው ያለብህ አመላክተሃል አለቅ አመላክተሃል አልቋል እንዲቀበል የማድረጉ እንዳይቀበል የማድረጉ ስልጣን ያንተ አይደለም የኔ ነው አላቸው ተዘጋበሩ አንተ ሀላፍትና አንተ ወጥተሃል ከዚህ በኋላ መጨናነቅ አያስፈልግም ቀጠለና ረሱል አለህ ሰላት ወሰላም አላህ እስካልከለከለኝ ድረስ ምህረ ተጠይቅልሃለሁኝ ብለውት ነበር ይሄም እንደማይቻል ቁርአን አወረደ ما كان للنبي والذين امنوا ان يستغفروا للمشركين ولو كانوا اولي قربى ولو كانوا اولي قربى من بعد ما تبين لهم انهم اصحاب الجحيم لنبي هنا لامانتش በክህደት ላይ ለሞቱት ሰዎች የቅርብ ዘመዶቻቸው እንኳን ቢሆኑ ምህረት መጠየቅ አይገባቸውም አለ ተዘጋብሩ እናቴም ትሁን አባቴም ይሁን ክፍር ላይ ከሞቱ ነፍሳቸውን ማርልኝ ብሎ መጠየቅ አይቻልም ተዘጋ ዛሬ ባለማወቅ አንድ ካፊር ቤት ሙቶ ወይም እድር የሚባል ነገር አለ እዛ እድር ውስጥ ሙስሊሞች ካሉ እዛ ቤት ሲሄዱ ምንድን ነው የሚያደርጉት እናቶቻችን አባቶቻችን አሁን አሁን እየተሻሻለ መጥቷል ድሮ ግን ች ነበረ ምንድን ነው የሚያደርጉት አንደኛ ቁጭ ብለው ሲወጡ ከዛ በፊት እናቶቻችን ምን ያደርጉ ነበር ነጠላዎቻቸውን ይገለብጡ ነበር እንደ ካፊሮቹ ቱ ወርታች ነበር አይደል የሚሆነው በመሰረቱ ወደ ላይ ያደርጉታል ይሄ እስልምና የሚያዘው አይደለም አንድ አሁንም ወደ ገጠሩ አካባቢ ሰው ሲሞት ጥቁር ይለብሳሉ ጸጉር ይላጫሉ ይህም ክልክል ነው የሚያደርጉት ነገር ምንድን ነው የሞተው ሰው ካፊር ከሆነ አስተዛዝ ነው ሲወጡ ካፊሮቹ እንደሚሉት እነሱም ይላሉ እንዴት ነው የሚሉት አንገታቸውን ዝቅ አድርገው ይወጣሉ ይህ ስተት ነው እቼ የተከበረች የሰውነት ክፍል ለአላህ እንጂ ዝቅ አትደረግም። አንድ ይሄ ሌላ ምን ያሉ ልብ በሉ ነፍሱን ይማር ብለው ነው የሚወጡት ነፍሱን ይማር የማንን የካፊሩን ክልክል እና ምንድን ነው ማለት ያለብን ጽና ጽናቱ ይስጣችሁ ጽናቱን ይስጣችሁ ብለው መውጣት ያለበት ዘመድም ይሁን ጎረቤትም ይሁን ሙስሊም እስካልሆነ ድረስ ይም አሁን ረሱል አለ ሰላት ወሰላም ለአጎታቸው ምህረት እጠይቅልሃለሁ ብለው ነበረ አላህ ከለከላቸው ይህንን ትምህርት ልንወስድ ይገባሃል በአጭሩ ባጭሩ ነው አሁን እዚህ ጋር ሁላችሁም ጠማሞች ናችሁ እኔ የመራሁት ሲቀር ምራን በሉኝ እመራችኋለሁ ቀጠላላህ የዒባዲ ባሮች ኩሉኩም ጃኢዑን ኢላ መን አጣምቱ ሁላችሁም ረሃብተኞች ናችሁ እኔ የመገብኩት ሲቀር ስለዚህ ፈስተጢሙኒ ኡጥዒምኩም መግበን በሉኝ እመግባችኋለሁ አብዪ አጠጪ አልባሽ አስራቢ አጥጋቢ አሳማሚ አሻሪ ሀብታም ደሃ አድራጊ አኗሪ ገዳይ ፈጣሪ ማን ነው ስለዚህ ሁለንተናችንን ችግራችንን ወደ ማን ነው ማቅረብ ያለብን ወደ አላህ ለአላህ ብቻ ነው ማቅረብ ያለብን ስለዚህ ሁላችሁም ረሀብተኞች አለ ዛሬ ሀብታም ነኝ ብሎ የሚኩራራው አላህ በሰከንድ ውስጥ ከፈለገ ድሃ ያደርገዋል ዛሬ ምንም የለኝም ብሎ ለድህነቱ የሚጨነቀውን በሰከንድ ውስጥ አላ ከፈለገ ሀብታም ያደርገዋል ሀብታም አድራጊ ድሃ አድራጊ መጋቢ አጠጪ አልባሽ ሁሉም የአላሁ ስብሓን ተላ ብቻ ነው ስለዚህ መግበን በሉኝ እምግባችኋለሁ ቀጠለ ያዕባዲ ኩሉኩም ዓሪን ኢላ መን ከሰውትሁ ፈስተክሱኒ አክሱኩም ሁላችሁም የታረዛችሁ ናችሁ ልብስ የላችሁም እርቃናችሁን ነው ከእናታችሁም ሆደ ወጣችሁት አሁንም ቢሆን እኔ ያለበስኩት ካልሆነ እስተቀር በራሱ ተማምኖ የሚለብስ የለም ልብ በሉ ቀጠለ ባሮቼ ኩሉኩም ኩሉ አፎን ያ ባሮቼ እነኩም ትኽጢዑነ ብለይል ወናሃር እናንተ በሌሊትም በቀንም ወንጀል ትሰራላችሁ ልብ በሉ እናንተ በለሊትም በቀንም ትሳሳታላችሁ ፍጹሞች አይላችሁ እኔ ደግሞ ወአና አግፊሩ አዙኑባ ጀሚን እኔ ደግሞ ወንጀልን በሙሉ መሐሪነኝ አላሁ አክበር ፈስተግፊሩኒ ምህረት ጠይቁኝ አክፊር ለኩም እምራችኋለሁ አለው አያችሁት ጌታችንን አላህ ተስፋ አስቆራጭን አይፈልግም ተስፋ ሚቆርጥንም አይፈልግም الله سبحانه وتعالى تسفا سجين نمي تسفى سج تسفنيان باريا نمي الله بسوره الزمر لاي عندي هلال قل يا عبادي الذين اسرفوا على انفسهم لا تقنطوا من رحمه الله ان الله يغفر الذنوب جميعا إنه ልፉሩ ራሒም እነዚህ ወንጀል ዐይነትን በመሥራት በራሳቸው ላይ ድንበር ያለፉትን ተስፋ እንዳትቆርጡ በላቸው አላሁ አክበር ተስፋ እንዳትቆርጡ በላቸው ምንም ይሁን ወንጀላችሁ የተውበትን በር እስካንኳችሁ ድረስ እኔ እቀበላችኋለሁ እኔ ነእኝ እናንተንም የፈጠርኳችሁ ብፈልግ እኮ ወንጀል እንዳሰሩ ማድረግ እችል ነበር እያይ ነው አላህ አላህ እኮ እኛን ቢፈልግ ወንጀል እንዳንሠራ ማድረግ ይችላል ተሳሳትን አደለም መሳሳታችን የደካማነታችን ምልክት የፍጡርነታችን መገለጫ ነው የማይሳሳተው ፈጣሪ ብቻ ነው አላህ ከዚያም መላይኮች ለምን መላይኮች አይሳሳቱ የእኛ አፈጣጠርና የእነሱ አፈጣጠር ስለሚለያይ ላያዕሱን አላ ማ አመረሁም ወየፍዓሉነ ማዩእመሩን ሰው እማይሳሳት የለም ከሰው ስህተት ከብረት ዝገት አይጠፋም ነው አይታጣም ነው አማርኛውን እንዳላበላሸው ተስፋስ ቆራጭን አላ አይፈልም ተመለሱ በላቸው እቀበላችኋለሁ ይላል አላ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون أيها المؤمنون نالو هلاتهم أمانيوش ودع الله تملسوا تدنو زند سلزيه عند ونجل جلسي سابنا يو قدل قبان نلو أنت وانجلن يابلن أنا نورهم እንመክረዋለን እናስታውሰዋለን ወደ አላህ እንዲመልስ በሩን እንከፍትለታለን እናመላክተዋለን ይህ ነው ከኛ የሚፈለገው እነኩም ትኽጢኡነ ቢለይል ወናሃር እናንተ ሌትም ቀም ትሳሳታላችሁ እኔ ደግሞ ወንጀልን መሃሪ ነኝና ማረን በሉ እምራችኋለሁ ልብ በሉ አንድ ሐዲስ አለ ረሱል ለ ሰላት ወሰላም እንዲህ ይላሉ ኩሉ ብኒ አደመ ኸጣኡን የአደም ልጆች ሁሉ ይሳሳታሉ ትንሽም አይደለም በጣም ማለት ነው ኸጣኡን ነው በጣም ይሳሳታሉ ወኸይሩ ልኸጣኢን አተዋቡን ከተሳሳቾች ሁሉ በላጮቹ ስተታቸውን አውቀው የሚመለሱ ስለዚህ ሸይጣን ከእኛ የሚፈልገው ምንድን ነው ተስፋ እንድንቆርጥ ነው የሚፈልገው ልብ በሉ تسفان دنو تسفا ما قرد مو يه مسلم بحاري عيد اللم. يا مين بحاري عيد مما من ملس بجانو إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم مهرت أيكون أمرات جوال يلا يلال جيتات جن أزاني وعبا إن አላህ ስሞች አራም አራማን አልፋር አሰታር አልፉር እነዚህ ሁሉ ትርጉም የለሽ ነበር ሚኑት ት ወንጀል የሚሰራ ፍጡር ባይኖር ኑሮ ፉርነቱ ምንድነው ጥቅሙ ጥሙ የለው? የአላህ ስሞችና ባህሪያቶች ደግሞ ትርጉም ዘል ናቸው ወንጀል የሚሰራ አለ ማለት ነው አላህ ገፉር ከሆነ ወንጀል የሚሰራ አለ ማለት ነው አላህን እንዲያዝንለት የሚያስፈልገው ማለት ነው የአላህ እዝነት የሚያስፈልገው ወንጀል የሚሰራ አለ ማለት ነው የአላህን ሲትር ድበቃ መሸፈን የሚያስፈልገው ስለዚህ እከሌ ወንጀል ሰራ ብለን ልናርቀው አይ እከሌ ተሳሳተ ብለን ልናነውረው አይገባም ለምን መሳሳት ወንጀል መስራት የሰው ልጆች ባህሪ ነውና ባይሆን ከስህተቱ እንዲመለስ ምክር እንመክረዋለን እኛም ወደ አላህ ልንመለስ ይገባል ይህ ሐዲስ ልቁድሲ ረጅም ነው ለዛሬ እዚ ላይ እናቆመዋለን አላህ ካለ በክፍል ሶስት እንተዋወስ ላይ ከቆምኩበት ጀምሬ ለመጨረስ እሞክራለሁ። ባጭሩ የዛሬው መልእክት አላህ ማንንም አይበድልም እኛም መበዳደል እንደሌለብን ነው አላህ ህግ ያስቀመጠው ሁላችንም ጠማሞች ነን አላህ የመራው ሲቀር ምራል ብለን እንጠይቀዋለን ይመራናል ሁላችንም ረሃብተኞች ነን አላህ የመገበው ሲቀር መግበን እንበለው ይመክለናል ሁላችንም የታረዝንነን ልብስ የለንም አላህን ያለበሰን አልብሰን ለው ያለብሰናል ሁላችንም ወንጀለኞች ነን አላህ ደግሞ መሐሪ ነው ወደ እሱ እንመለስ ወንጀላችንን ይምረናል ከወንጀላቸው ወደ እሱ ተመልሰው ተውበታቸውን ከሚቀበላቸው የእሱ ባሮች አድርገን ወሰላ ላሁ ወሰለም አላ ነቢይና ሙሐመድ والسلام عليكم ورحمه الله وبركاته